ኢትዮጵያ በህዋ ሳይንስ ዘርፍ ከአሜሪካ ጋር ተባብራ እንደምትሰራ ተገለጸ የአሜሪካ የጠፈር ምርምር ማዕከል ናሳ አስተዳዳሪ ቻርልስ ቦልደን እንጦጦ ኦብዘርቫቶሪ ና ምርምር ማዕከል እየተከናወኑ ያሉ የህዋ ምርምር ስራዎችን ጎብኝተዋል የልቤ ማዘንጊያ ቻርልስ ቦልደን ጁኒየር ከአውሮፓውያኑ ዘመን አጣጠር 209 ጀምሮ የአሜሪካ የጠፈር ምርምር ማዕከል ናሳን በበላይነት እያስተዳደሩ ይገኛሉ ኢትዮጵያ በጠፈር ምርምር ዘርፍ እያከናወነች ያለውን ስራ በአዲስ አበባ ተገኝ ተጎኝተዋል የእንጦጦ ኦብዘርቫቶሪ ና የምርምር ማዕከልን በጎበኙበት ወቅት ኢትዮጵያ በህዋ ሳይንስ ምርምር ዘርፍ እየገነባቸው ያለውን አቅም ለማሳደግ ሀገራቸው የአቅም ግንባታ እንደምታደርግ ተናግረዋል ቻርልስ ቦልደን በአዲስ አበባ ዩኒቨርሲቲ ለሳይንስና ቴክኖሎጂ ትምህርት ዘርፍ ተማሪዎች ንግግር አድርገዋል በዚህ ዘርፍ የተሰማራ ማንኛውም ኢትዮጵያዊ ጠንክሮ መስራትን አላማው ማድረግ አለበት ነው ያሉት በመልክታቸው የእንጦጦ ኦብዘርቫቶሪና ምርምር ማዕከል ኃላፊ ዶክተር ሰለሞን በላይ ኢትዮጵያ በዘርፉ እያከናወነች ያለውን ተግባር ለተቀረው አለም ለማድረስ እድሉን ፈጥሯል ይህ ጉብኝት ኢትዮጵያ ወደዚህ ሳይንስ ትሰራለች ብሎ ሰዎች አምነው አያውቁም በአለም ላይ ስለዚህ ኢትዮጵያም ወደዚህ ውድድር የገባች ወደዚህ ሳይንሱ ስራ ላይ የገባች መሆኑን ኢንተርናሽናሊም ሆነ በአገር ውስጥም መልእክት ያስተላልፋል ዶክተር ሰለሞን በላይ አክለው እንደገለጹት ኢትዮጵያ በህዋ ሳይንስ ምርምር ከአሜሪካ ጋር ተባብሯ ለመስራት የምትችልበትን መንገድ ቅድሚያ ያሰጥተው መነጋገራቸውን ተናግረዋል እኛ የምንፈልገው ምንድነው የሰው ሀይል ድጋፍ ላይ ነው ትኩረት የሰጠ ነው የገንዘብ የቃግ ድጋፍ አይደለም በካፓሲቲ ቢልዲንግ ላይ ኢትዮጵያያን ተማሪዎች ወይም ኢትዮጵያን ሳይንቲስቶች የሚያሰለጥኑበትን የሚረዱበትን በኢትዮጵያ ውስጥ ነው ሁለተኛው ደግሞ የረጅም ጊዜ ልምድን ሼር ማድረግ ላይ ነው እኛም ትኩረት የሰጠ ነው ኢትዮጵያ በዘርፎ ከአፍሪካ ጋር የተሻለ ለውጥ ለማምጣት ወደፊት እንደምትንቀሳቀስም ነው ዶክተር ሰለሞኒ ተናገሩት አፍሪካ ውስጥ ብዙ አስትሮኖሚ ስፔስ ፕሮግራም ላይ እየተከፈተ ባለበት ላይ ና እኛ ደግሞ ኢስት አፍሪካን አስትሮኖሚካል ዴቨሎፕመንት ኦፊስ ጊዜ ስለሆነ አፍሪካ ስፔስ ፖሊሲ ራሱን ባለበት ወቅት ላይ ለዚ እዚህ የኢትዮጵያን የሀገራችንን የስፔስ ፕሮግራምን የበለጠ ወደፊት ለመሄድ ሁለተኛ ጂቲፒ ቱ ላይ ትልቅ ጠቀሜታ አለው ነው የእንጥጦ ኦብዘርቫቶሪ ና ምርምር ማዕከል ከህዳር ጀምሮ 34 ተማሪዎችን በመቀበል በሶስተኛ ና ሁለተኛ ዲግሪ መርሃ ግብር በህዋ ሳይንስ ዘርፍ ማሰልጠን ይጀምራል